ሰላም እንዴት ናችሁ? የሜሮን ጂደብሊው ቤተሰቦች ጓደኞች፣ ዛሬ ደግሞ ጥሩ ነገር በፊታችሁ ይዤ ቀርብ ያለው ቁርስ ወይም ስናክ ለልጆቻችሁም ቢሆን ለራሳችሁ ምግብ ካላዘጋጃችሁ በቀላሉ ተዘጋጅቶ ተቀምጦ የምንጠቀመው ነገር ነው። ዳቦ ነው ማለት ነው። እና እሱን እስቲ ወደ አሰራሩ እንሂድና አሰራሩን እንዴት እንደምሰራ ላሳያችሁ። የተጠቀምኩትን ግብዓቶች ይሄኛው አልመንድ ፍላወር ነው። አልመንድ ፍላወር ተጠቅሜያለሁ። ሁለት በሾርባ ማንኪያ። ይሄ ደግሞ ኮከናት ነው። ኮከናትም ተጠቅሜያለሁ፣ ሁለት በሾርባ ማንኪያ። ይሄ ደግሞ ስዊት ነው። ስዊት ሆኖ ምንም ካሎሪ የሌለው ዜሮ ካሎሪ ማለት ነው። ይሄንንም ተጠቅሜያለሁ። ስኳር ለማትጠቀሙ ሰዎች ይሄንን ተጠቅሜያለሁ። እና በተረፈ ደግሞ ይሄን ፍላወር በሾርባ ማንኪያ አራት ተጠቅሜያለሁ ማለት ነው። ምክንያቱም ይሄን ያበዛሁበት ምክንያት ይሄኛው ደቃቅ ነው ለዳቦ፣ ይሄ ነው ጥሩ። ያኛው ብዙ ካረኩኝ ጥሩ ላይሆን ይችላል፣ ለዛ ነው ማለት ነው። እና ወደ ዝግጅቱ እንግዲህ እንሂድ። እና ይሄ እንግዲህ ወተት ነው፣ የወተት ዳቦ ነው የምሰራው። ይህንን ወተት አረግበታለሁ፣ እያየሁ ነው የሚጨምርበት ማለት ነው። ይህንን ወተት አረግበታለሁ። ይሄ ደግሞ ድንብላል የተፈጨ ነው፣ አንድ ማንኪያ ድንብላል። ይሄ ስኳር ነው፣ ይህንን ስኳር አረግኩበት። ይሄ ደግሞ ትንሽ ጨው፣ ግማሽ ስፑን ጨው ነው ያረግኩት። ጨው ማትጠቀሙ አለመጠቀም ትችላላችሁ። የምትጠቀሙ ግን መጠኑን እያያችሁ እየቀነሳችሁ ብታረጉ ጥሩ ነው። ይህንን አረግኩኝ። ይሄ ደግሞ ቴምር ይሉታል፣ በጣም ትንንሹ ድርቅ ብሎ አንዳንዴ ይበላል ዝም ብሎም። እና እሱን ነው ማረግበት፣ ቆንጆ ነው እሱ እንትን ሲሆን ማለት ነው። እና ይሄኛው የተጠቀምኩበትን ላንሳው እና ከዛ አሁን ፍላወሩን ወይ ዱቄቱን አረግበታለሁ ማለት ነው። እና ያው አረግኩበት እና እንደዚህ ያው አቀላቅላለሁ። ከፈለጋችሁ በእጃችሁም፣ ብዙ ከሆነ በእጃችሁ አብኩ። እኔ እንግዲህ ትንሽ ስለሆነ ነው በዚህ ማቀላቀለው ማቦካው ማለት ነው። ትንሽ ስለሆነ ነው፣ ብዙ ሲሆን ደግሞ እንትን እንላለን ማለት ነው። እና እርሾ ደግሞ ላውሌ እርሾ እናረግበታለን። የተጠቀምኩበት እርሾ የታሸገ እርሾ ነው። ይሄኛውን እርሾ ነው። ይሄን ተጠቀሙ። ይሄ አየር አይነካውም፣ አይበላሽም እና ጥሩ ነው። ይሄኛውን ብትጠቀሙ፣ እኔ ይህንን ነው የምጠቀመው። ይህን ተጠቀሙ ላለሁኝ እና እንደዚህ ያው ካቀላቀል ነው በኋላ እናንተ እንደ ቤተሰባችሁ መጠን ብዙ አድርጋችሁ መስራት ትችላላችሁ። እኔ ለአሁኑ ለእናንተ ለማሳየት ትንሽ ነው ያረኩት ማለት ነው። ጀስት ለማሳየት ያህል ነው፣ ለእናንተ ለማሳየት እና ይሄ አሁን እንግዲህ ተቀላቅሏል። ይሄ ከሶስት ሰዓት በኋላ ኩፊልና ነው የሚጋገረው ማለት ነው። አሁን እንግዲህ እኔ ኦሬዲ ያዘጋጀሁት አለ እና ይሄውላችሁ፣ ይሄ ተዘጋጅቷል። እና ይሄ ልክ ዳቦ ለሚደረገው እንደ ሰናፍጭ የሚመስለው እሱ በጣም ቆንጆ ነው። እሱን ትንሽ አረግበታለሁ። ከዛ ደግሞ ወዙ እንዲያምር ዘይት ከላይ ትንሽ ትንሽ እቀባበታለሁ። ዘይት ትንሽ ትንሽ ከላይ እቀባበትና ዘይቱን ቀባሁት ማለት ነው። እና ይሄ ቶስተር በጣም ቆንጆ ነው፣ ዳቦም ይጋገራል። እና 400 ሙቀቱን 400 አድርጋችሁ በ25 ደቂቃ ወይ በ30 ደቂቃ ይደርሳል። እሱን እዚህ አርጌ እንግዲህ ለእናንተ ማሳየውን ስራችንን እንጀምራለን ማለት ነው። አሁን እንግዲህ 400 አረኩት፣ 400 ሙቀቱ 25 ደቂቃ ያን ያህል ይቆያል። ስለዚህ አሁን እኔ ኦሬዲ ሰርቻለሁ ለእናንተ ለማሳየት ነው። ይሁላችሁ ይሄን የመሰለ ዳቦ ይሄ ቶስተር ይጋግራል ማለት ነው። ይሄን የመሰለ ዳቦ ቆንጆ ዳቦ ጋግሬያለሁ። በዛ ላይ ደግሞ ብሉቤሪ ፍሩቶችን አድርጌያለሁ እና ይሄ ደግሞ ስትሮበሪ፣ ይሄው ስትሮበሪ እንደምታዩት ይሄንንም አድርጌያለሁ። ይሄ ደግሞ ፓይናፕል ነው፣ ፓይናፕል ጁስ ነው። በጣም ቆንጆ ነው፣ ሰርቻለሁ። በጣም ቆንጆ ነው፣ በጣም ይጣፍጣል። በቃ ቁርስ እንደዚህ ማድረግ እንችላለን።
እንደዚህ አዘጋጅተን ቢሰባችንንም እኛንም መመገብ እንችላለን ማለት ነው። አሁን ዳቦውን ቆርሼ ላሳያችሁ። በጣም ቆንጆ ዳቦ በቃ ይሁላችሁ። በደንብ እንትን ያለ ነው ይሁላችሁ። ውስጡ ራሱ በጣም ነው የሚያምረው። ቆንጆ ዳቦ ነው እና ቁርስን ብትፈልጉ ምሳ እንኳን ባይሆን በአይነት ላይ ልታቀርቡት ትችላላችሁ። እና አሁን በጣም ቆንጆ ውስጡ ራሱ እንዴት ደስ ይላል መሰላችሁ። ከፈለጋችሁ ፍሩት ይኸው ብሉቤሪ ስትሮበሪ አለ። የፈለጋችሁትን ነገር አድርጋችሁ ከፈለጋችሁ ስናክ ከፈለጋችሁ ቁርስም እንትን ማድረግ ይቻላል። እና ይኸውላችሁ እንደዚህ የሚያምር ቁርስ ዳቦ ከስትሮበሪ ከፍሩቶች ጋር አዘጋጅቼ ነው። እና ይሄንን እንግዲህ እንድትመገቡ ለኔ ቻናል ቤተሰብ ይሄንን አቀርብላችኋለሁ። በተረፈ በሚቀጥለው ቆንጆ ቪዲዮ ይዤ እስከምንገናኝ እግዚአብሔር በሰላም ያገናኘን። ሰብስክራይብ፣ ሼር፣ ላይክ ማድረግ እንዳትረሱ። ደህና ሁኑ። በሚቀጥለው ቪዲዮ እስከምንገናኝ